ዶክተር አብርሃም ባንተ ለጀመረና የከተማው አዘጋጃ ቤቶች መማከት ጉባኤና ከንቲባ ምርጫ ለብረሰባችን ምን ያህል አስፈልጊ ነው? መሳተፉ ነው ማለት አዎ። በዘንድሮ የከተማ ምርጫ ላይ እኔ ለት ያለ አቋም ቢኖረኝም ለወደፊቱ ባጠቃላይ ግን ጥቅሙ ከምን ላይ ነው በሚለው ሁኔታ ላይ ስንነጋገር ህብረተሰባችን በዲሞክራሲ ሂደት ውስጥ በአገር አቀፍም ሆነ በአካባቢ ደረጃ መሳተፉ በጣም አስፈላጊ ነገር ነው። ምክንያቱም በከተማ ያለውን ሁኔታ ስንመለከት ብዙ ጊዜ በመንግስት ደረጃ በክነሴቱም ሆነ በመንግስት በሚኒስተሮች የሚወሰነው የማህበራዊ ሆነ ትምህርታዊ የተለያዩ ፕሮግራሞችን ባጀትም ወደ ታች የሚወርደው አስፈጻሚ ክፍሉ ያው በከተማ ከንቲባ ያሉት ናቸው። ስለዚህ በዚያ ውስጥ ወኪሎቻችን መርጠን አስገብተን በመዋጻው ውስጥ ስለሆነ ባጀቱም መራሃ ግብሩም ሁሉም የሚወሰነው በዚያ ላይ ብዙ ሚና ለወገኖቻችን መጫወት ብዙ ሚና መስራት እንችላለን። በትምህርት በኩል በጤና በኩል በቤት በኩል በማህበራዊ ጉዳይ በኩል ማንኛውንም በተመለከተ መብታችን ማስጠበቅና የህብረተሰባችን አስፈላጊውን መብት እንዲያገኝ ማድረግ ችሎታም ሆነ ዲሞክራሲያዊ መብት አለን ከማንኛውም ዜጋ። ይሄን በትክክል ከተጠቀምንበትና በአንድነት ተባብረን ወኪሎቻችን በየከተማው ካስገባን ድምጽ ይኖረናል ማለት ነው።